ወገኔ ነደመ ደሜ ብርታቴ ነህልመ ህልሜ ያንተ መኖር የሚያኖረኝ አንተ ማለት የውኔ ወገኔ ነደመ ደሜ አንድ ያለፍና ሰጫለ ሁለታችሁ ብርታቴ ነህልሜ ይዘን ሄድን ያንተ መኖር ያው ይህ የምትመለከቱት እንጀራ እንግዲህ በአጠቃላይ ከየሰፈሩም ተሰብስቦ እንዲሁም ደግሞ አህለል ኸይር ወንድሞች ገዝተውልን በአጠቃላይ ወደ 600 እንጀራ ደርሶልናል። ሌላው ደግሞ በትልቁ አሁን ላይ ክፍተት አለብን ብለን የምንለው ነገር የአልባሳት ጉዳይ ነው። እንደ ብርድ ልብስና አንሶላ እንዲሁም ደግሞ ሰሌን ወይም ፍራሽ የሚባለው ነገር አሁን እነዚህ ስደተኛ እህት ወገኖቻችን በጣም በሚገርም ሁኔታ የተማሪዎች መማሪያ ክላስ እንደመሆኑ መጠን ወንበሮችን በማስጠጋት ወለል ላይ በቃ ኖርማሊ ሲሚንቶ ወለል ላይ እየተኙ ነው ያሉትና السلام عليكم ورحمة الله وبركاته ودنا تكبراتو ينجح ميديا تكتاتيوش نمنا الله شلين كلاتو ما يلا شبتي الله سبحانه وتعالى رحمة إذنة اللي متبقى بنا انت له إن شاء الله زارين بلي لا فيديو برقامي تقنان انتنان الحمد لله رب العالمين بزاري فيديو لي اولي تفناك اي واندو مجاچين هتو جاچين يسلا ايون كاسي كاسي كمية درقو التاسوش محاكل عندن يا واندو مجاچين سعيدنا اقنشو سلا الله هوني تاسكي عندنا نقروشي نقرنا ماتنو اهون بالله بطوتا لي تلا ايون كاسي كاسي تدرقو يقنجل ماتنو يهن كاسي كاسي وين مهر راتا ليتين يوش تفناك ايوش نو የሚደርሰው እስከዛሬ ድረስ ባለህ መረጃ የቴት ቦታ እንቅስቃሴ ተደርጓል የሚለው ነገር ታጫውተና ማለት ኢንሻአላህ ቪዲዮ ላይክ ሼር ያደረጋችሁ ለሁሉም ተደራሽ እንዲሆን ተሰራጭት በዝተና ጠይቃችኋለሁ። አሁን በቀጥታ ወደ ወንድማችን ሰዒድ እናልፋለን። ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላም አለ ረሱልላህ ሰለላሁ ዐለይሂ ወሰለም አማ በል ሰላም አለይኩም ወራህመቱላሂ ወበረካቱሁ። ያው እንግዲህ ውድ የነጃህ ሚዲያ ወንድሞቻችን ዛሬ እንግዲህ እዚህ የምገኝበት ቦታ ይህ ቦታ ያለንበት አሬራ ሰላም መስጂድ ይባላል። አሬራ ሰላም መስጂድ እንግዲህ ያው ከየቦታው ተፈናቅለው ለመጡ ወንድሞቻችን በተለይ ደግሞ ከሰሜን ወሎ ተፈናቅለው የመጡ ወገኖቻችን እንዳይራቡ እንዳይቸገሩ አለሁላችሁ ብሎ ቆርጦ ተነስቷል። በዋናነት ዛሬ የምንረዳው ወይም ደግሞ ካሁን በፊት የረዳናቸውም አሉ። ከዛሬ ሁለት ቀን በስተፊት ወደ 400 እንጀራ ከማህበረሰቡና ከአንዳንድ አህለል ኸይሮች በማሰባሰብ ዳውዶ ወይም ደግሞ ቅዳሜ ገበያ ትምህርት ቤት ለራትም ይሆን አድርሰን መጥተናል። ዛሬ ደግሞ በአላሁ ስብሓነ ወተዓላ ፍቃድ እንደዚሁ ወደ 500 የሚጠጋ እንጀራ አሰባስበን ዳውድ ማነው እዚህ ካራጉቱ አለው መጠለያ ወይም ካራጉቱ ትምህርት ቤት መጠለያ አለ። እዛ መጠለያ ላይ ወደ 200 የሚሆኑ ወገኖቻችን አሉ። እነሱን ቢያንስ አሁን ላይ አብዛኛው እየተረዳ ያለው ሩዝ መኮር እንደዚህ ዱቄት ምናምን ነገር ነው። እኛ ደግሞ ይሄ ብቻ በቂ አይደለም። እኛ ቢያንስ ዱቄትና መኮረ ማነው ሩዝ ብቻ በልቶ ይሄ ማህበረሰብ ይችላል ወይ? አይችልም። ስለዚህ ስለማይችል እኛ ደግሞ ቢያንስ ለነዚህ ለወገኖቻችን እንጀራ እና ወጥ አድርገን እነዚህን ወገኖቻችንን መርዳት ስላለብን ቆመን ተነስተናል። በአላህ ሱብሃነሁ ወተዓላ ፍቃድ ዛሬ ሁለተኛው ነው ተሳክቶልናል። በዚህ ብቻ የሚቆም አይደለም። ቀጣይም እንደ አሬራ መስጂድ ከኮሚቴው ወጣቱን በመተባበር እንደ አሬራ መስጂድ ማድረግ ያለብን ወገኖቻችንን እኛ እየበላን እኛ እየጠጣን መራብና መጠማት ስለሌለባቸው መቸገር የለባቸውም ብለን ስለምናስብ እንደ ሙስሊምም ደግሞ መረዳዳት ግዴታችን ነው። እስላም ግዴታ ያደረገብን ነው። አልሙስሊሙ አኹ ሊልሙስሊም ነው። ሙስሊም ለሙስሊም ወንድም ነው። እንዲሁም ደግሞ ሙስሊሞች እርስ በርሳቸው እንዳንድ አካላቶች ናቸው ተብለናልና ያን አካላትነታችንን ለመግለጽ ኢንሻአላህ ዛሬ ካራጉቱ እናደርሳለን። ቀጣይ እንዲሁ ፋና አዲስ ፋና ትምህርት ቤት አለ፣ እዛም የማድረስ እቅድ አለን። ለዛሬው ያለን ይሄ ነው። እንግዲህ በዚህ ላይ ያው እህቶቻችንም አሉ፣ ሽንኩርት በመክተፍ ወጥ በመስራት እየተጋገዙ ነው ያሉት። ሌሎች ወንድሞቻችን ደግሞ እንጀራ በመሰብሰብም እየተጋገዝ ነው። ኢንሻአላህ የአሬራ መስጂድ ወጣቶች እንግዲህ በዚህ ስራ ላይ ተሰማርተናል። በዚህ ብቻ እናቆም፣ ቀጣይም ላይ ተቀጣይነት ያላቸውን ነገራቶችም ኢንሻአላህ ለመስራት ወስነናል። ወገኔ ነደመ ደሜ ብርታቴ ነህልመ ህልሜ ያንተ መኖር የሚያኖረኝ አንተ ማለት የውኔ ወገኔ ነደመ ደሜ ብርታቴ ነህልመ ህልሜ ያንተ መኖር የሚያኖረኝ
ያው እንግዲህ ውድና የተከበራችሁ የኒጃህ ሚዲያ ተከታታይ እህት ወንድሞቻችን፣ ይህ ዝፊት ለፊታችን የምታዩት ከ150 እንጀራ በላይ ነው። ይህ እንጀራ ያው ከዚህ አካባቢ አሬራ አካባቢ ካለው ሙስሊም ማህበረሰብ የተሰበሰበ ነው። ይህንን እንጀራ የሰበሰቡልን እዚሁ አካባቢ የሚኖሩ ሙስሊም እህቶቻችን ናቸው። ይህ እንጀራ እንግዲህ እዚህ ብቻ ያለው አይደለም። ገና ቀጣይ ልናሳያችሁ የምንችል ደግሞ ማህበረሰቡ አዋጥቶ እንጀራ ከቤት ማምጣት የቻለ እንጀራ አምጥቶ እንደዚህ አስቀምጦልናል። ማምጣት ያልቻለ ደግሞ በገንዘቡ እቤት ላይ ማን ነው እንጀራ የሚጋግሩ ሰዎች ጋር እዛ ጋር አለን ኢንሻአላህ። ያው ቅድም መጀመሪያ አካባቢ ላይ እንዳልኳችሁ ከ400 ወይም ደግሞ ወደ 500 አካባቢ የሚጠጋ እንጀራ ነው በአላህ ፈቃድ ልንሰጥ ያሰብነው። እንቀጥላለን ወደፊትም፣ አሁንም ይሄ ነው ማለት ነው በአላህ ፈቃድ ያለን ነገር። ያው ኢንሻአላህ ይህ ፊት ለፊት የምትመለከቱት እንግዲህ ከሰሜን ወሎ መርሳ እንዲሁም ቆቦ ከተለያዩ ቦታዎች ተፈናቅለው ለመጡ ወንድምና እህቶቻችን የአሬራ አካባቢ ያሉ ሙስሊም እህቶቻችን ያዘጋጁት ወጥ ነው። እንግዲህ ያው ሁሉም ወንዱም ሴቱም ሁሉም እየተረባረበ ወገኖቻችን መራብ የለባቸውም በማለት ወገኖቻችን መቸገር የለባቸውም በማለት እህቶቻችን ወንዱ እንጀራን በመግዛት የተለያዩ በማምጣት ሲያስተባብር፣ እህቶቻችን ደግሞ ይህንን ነገር እኛም ለወገኖቻችን ከጎናቸው መቆም አለብን ብለው ከየቤታቸው እንጀራ በማዋጣት ሽሮ በማምጣት ሽንኩርት፣ ዘይት፣ ሁሉም ነገር ሁሉም በቻሉት መጠን ይህን እያደረጉልን ያው ኢንሻአላህ ጭሱ ፊት ለፊት እየጨሰ ስለሆነ ነው እንባያንም እንትን ያለው። ያው እንግዲህ ይህ እዚህ የምትመለከቱት እንጀራ ቅድም በተለያየ ገና በአንድ ሳናደርገው በስተፊት 200 300 እያልኩኝ ለመናገር ሞክሬ ነበረ። ያው ይህ የምትመለከቱት እንጀራ እንግዲህ በአጠቃላይ ከየሰፈሩም ተሰብስቦ እንዲሁም ደግሞ አህለል ኸይር ወንድሞች ገዝተውልን በአጠቃላይ ወደ 600 እንጀራ ደርሶልናል። ይህ 600 እንጀራ እንግዲህ በአላሁ ሱብሓነሁ ወተዓላ ፍቃድ ከደሴ ከተማ አሬራ ሰላም መስጂድ አካባቢ ከሚሰግደው ሙስሊም ማህበረሰብ የተሰበሰበ እንጀራ ነው። ያው ለወገን ደራሹ ወገን ነው። እኒህ ወንድሞቻችን ከሰሜን ወሎ በጦርነት ምክንያት ተፈናቅለው እዚህ የመጡ ወንድሞቻችንን መርዳት አለብን ብለን አስበን ስለተነሳን በአላሁ ስብሓነሁ ወተዓላ ፍቃድ ይህንን ወስደን አሁን ለራት ነገም ለምሳ ይተርፋል ብለን እናስባለን። አንድ ቦታ ላይ በደረሰን መረጃ እዚህ ካራጉቱ አካባቢ ከ200 በላይ ናቸው። ኢንሻአላህ ራት እንደሌላው ሩዝ ወይም ደግሞ ዳቦ በልተው ያድሩ፣ እንደኛው እንጀራ በልተው አድረው መገኘት አለባቸው ብለን እናስባለን። በነገራችን ላይ በዚሁ አጋጣሚ ማስተላለፍ የምፈልገው ነገር የደሴ ከተማ ሙስሊም ማህበረሰብ ከህዝባዊ መጅልስ ጀምሮ ወጣቱ እንደ ወጣት፣ ሴቱ እንደ ሴትነቱ የተለያዩ ነገሮችን በመስራት ይህን ተፈናቃይ ሙስሊም ወገኖቻችንን መርዳት አለብን ብሎ ሌት ተቀን እየለፋ ያለ ነው። በዚህም ብቻ አናቆምም ኢንሻአላህ። ከአሁን በፊት መጀመሪያ ላይ እንደገለጽኩት ቅዳሜ ገበያ ትምህርት ቤት ላሉት ወደ 400 እንጀራ ድርሰናል። ዛሬ ካራጉቶ ላይ ለሚገኙት ወገኖቻችን 600 እንጀራ ድርሰናል። ነገ ጧት ደግሞ አዲስ ፋናና ዳውዶ ትምህርት ቤት ላይ ለሚገኙት ወገኖቻችን ከዚህ በላይ ለማድረግ ቆርጠን ወስነናል። በዚህ አያቆምም፣ እንቀጥላለን ኢንሻአላህ በአላሁ ስብሓነሁ ወተዓላ ፍቃድ። ዛሬ ይህንን ላደረጉልን ወንድሞቻችንና እህቶቻችን በአላህ ስም እያመሰገን ጀዛኩሙላህ ኸይረን ኸይር። ወገኔ ነህ ደመ ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው። ውድና የተከበራችሁ ነጃህ ሚዲያ ተከታታይ እህት ወንድሞቻችን፣ ያው እንግዲህ ቅድም የነበሩትን ሁኔታዎች ስናስቃኛችሁ ቆይተናል። እንጀራ ከመሰብሰብ ጀምሮ እንዲሁም ወጡ ሲሰራ ሽንኩርት ሲከተፍ የነበሩትን ሁኔታ የአሬራ ሙስሊም ማህበረሰብ ለተፈናቃይ ወገኖቹ ሲያደርጋቸው የነበሩትን ሁኔታዎች አስቃኝተናችኋል። አሁን ደግሞ እንደምትመለከቱት ስራችንን ጨርሰን ጉዞ ለመጀመር እንጀራዎችን አንድ ጋር መኪና ላይ እየጫነ ነው። ከዛ ደግሞ ወጡም አለ። ወጡን አምጥተን እዚሁ መኪና ላይ ባንድ፣ ያው በተለያዩ በባልዲ ነበር መውሰድ የፈለግነው፣ ግን አይቻልም፣ በትልቅ ጉላ ነው። በዛ አድርገን ለመጫን ያው ዝግጅታችን ጨርሰናል። እንግዲህ ተከታተሉን ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ያንተ መኖር የሚያኖረን አንተ ማለት ያው ወገኔ ነህ ደመ ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው ነህ።
መኖሪያችንን ቢለየዋት አስተሳስሮናል አምላክ በፍቅር በችግር በላ ብንከበብ ውድና የተከበራችሁ የነጃ ሚዲያ ተከታታይ እህት ወንድሞቻችን፣ ኢንሻአላህ እንግዲህ ቅድም ጀምረን ከአሬራ ሰላም መስጂድ ጀምረን የተነሳንበትን የሰራናቸውን ስራዎች አስቃኝተናችኋል። በአላህ ሱብሓነሁ ወተዓላ ፍቃድ እንግዲህ ከዛ ተነስተን አሁን ካራጉቱ ትምህርት ቤት የስደተኞች መጠለያ ካምፕ ደርሰናል። እንግዲህ አሁን እዚህ ከፊቴ ከጎኔ የምታዩት ወንድማችን ሐሰን ነው። ሐሰን እዚህ ካራጉቱ ላይ ያሉ የተፈናቃዮች አስተባባሪ ዋና መሪ ነው። እስኪ እሱ ያለውን ሐል ትንሽ ይለንና እንቀጥላለን ማለት ነው። እሺ መርሃባ። ሰላም አለይኩም ወራህመቱላሂ ወበረካቱ። ስሜ ሐሰን አሊ ይባላለሁ። እዚህ ካራጉቱ አጠቃላይ ሁለተኛ ደረጃ ትምህርት ቤት ሰራተኛ ነኝ። አሁን እነዚህን ስደተኞችን የማስተናግደው በቮለንተርነት ነው፣ ወይም በነፃ አገልግሎት ማለት ነው። አልሐምዱሊላህ እንግዲህ ያው በወደው ሳይሆን ተገዶ የመጡ ወንድሞቻችንን እንዲሁም እናት አባቶቻችንን በቀና መንገድ ተረክበናቸው እስካሁን ድረስ የአንሷር አካባቢ ደሴ አንሷር መስጂድ አካባቢ ያለ ማህበረሰብና የጎሮ አካባቢ ያሉ ማህበረሰቦች ሲያበሉልን ሲያጠጡልን በአልባሳትም ይሁን በምግብ ደረጃ ቆይተዋል። አሁን ደግሞ በደሴ ከተማ የሚገኙ አህለል ኸይሮች እንደዚሁ እያስጠቀሙን ይገኛሉ። በዛሬው ዕለት ደግሞ እናንተ ደግሞ እንግዲህ መታችሁ ከአሬራ መስጂድ መታችሁ ደግሞ ይኸው የራት ወይም ደግሞ በአሁኑ ሰዓት ያለውን የራት ፕሮግራም አካሄዳችሁልናል። እስከ ነገ የሚበቃ በጣም ደስ የሚል የራት ፕሮግራምና የነገ የምሳ ፕሮግራም አካሄዳችሁልናል። ጀዛከላህ ኸይር ነው የምንለው እኛ። ምንም ከዚህ በኋላ ምንም የምንለው ነገር የለም። በተጨማሪ ከዚህ በኋላ የሚያስፈልገን ለነዚህ ተሰደው ለመጡ ወገኖቻችን ከዚህ በኋላ የሚያስፈልገን ነገር ቢኖር የመብራት አገልግሎት፣ እንዲሁ በየክላሱ የአምፖል ወይም በግቢ ውስጥ የአምፖሎች እጥረት ይታያሉ። አምፖል እነዚህ አምፖል ሊያበሩ የሚችሉ እንደ መብራት አምፖሎችና ማቀፊያ ማብሪያና እንዲሁም የኤሌክትሪክ ገመድ የመሳሰሉ ነገሮች አሉ። ሌላው ደግሞ በትልቁ አሁን ላይ ክፍተት አለብን ብለን የምንለው ነገር የአልባሳት ጉዳይ ነው። እንደ ብርድ ልብስና አንሶላ እንዲሁም ደግሞ ሰሌን ወይም ፍራሽ የሚባለው ነገር አሁን እነዚህ ስደተኛ እህት ወገኖቻችን በጣም በሚገርም ሁኔታ የተማሪዎች መማሪያ ክላስ እንደመሆኑ መጠን ወንበሮችን በማስጠጋት ወለል ላይ በቃ ኖርማሊ ሲሚንቶ ወለል ላይ እየተኙ ነው ያሉትና የተወሰኑ አህለል ኸይሮች ያደረጓት ነገር አለች፣ ግን በቂ የሚባል ነገር ስላልሆነና ከ50% በላይ ያለው አሁንም ወለል ላይ የሚተኛና ብርድ ሲበርደው የሚያድር መሆኑን የገለጽኩኝ፣ በተቻላችሁ መጠን ለምታደርጉልን ነገር አሁንም ላደረጋችሁልን ነገር ወደፊትም ለምታደርጉልን ነገር በአላህ ስም እና እዚህ ባሉ ስደተኞች ስም ላመሰግናችሁ ፈልጋለሁኝ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ጀዛከላህ ወንድማችን ሐሰን። ያው እዚህ ላይ 600 እንጀራና አንድ ጉላወጥ መጥተን አስረክበናችኋለ። በዋናነት አሁን ህጻናቶች አሉ፣ ሴቶች አሉ። አሁን ሴቶች ቅድም ስታነሳልኝ የነበረ የንጽህና መጠበቂያ ሞደስ እንደዚህ አይነት ነገር ይኖራል። ይሄ ያስፈልጋቸዋል ብለህ ታስባለህ? መርሃባ። አዎ ያስፈልገናል። አሁን ለሴቶች ቢያንስ ከአንድ ወር ያልሞላት ህጻን ልጅ ጀምሮ እስከ 18 ዓመት ያልሞላቸው ልጆች አሉን። በጣም ብዙ ማለት ነው። ወደ 30 ምናምን የሚጠጉ ልጆች አሉን። ለእነሱ ለሴቶች የሞደስ የሳሙና እንደዚሁ ደግሞ በአሁኑ ሰዓት ኮሮናም ስለሆነ የዚህ ግላብ ማክስ እና እንደዚሁ ሳኒታይዘር የመሳሰሉ ነገሮች ቢኖሩ እዚህ ልጆች ይወድቃሉ። የእንትን ደግሞ የአልኮል ነገር ያስፈልገናል። ፕላስ ለህፃናቶች ደግሞ የዳይፐር ሞር ዳይፐር ያስፈልጋቸዋል፣ ፖፖ ያስፈልጋቸዋል። እነዚህና የመሳሰሉት የንጽህና መስጫ መገልገያ እቃዎችን ደግሞ ቢረዱን በጣም ደስ ይለናል።
ጀዛከላ ኸይረን። ያው እንግዲህ ውድ ተመልካቾቻችን እንደምትመለከቱት ወንድማችን ያሉትን ችግሮች በሙሉ ዘርዝሮልናል። ከኛ የሚጠበቀው ይህንን ችግር አይተንና ተረርተን እህቶቻችን በተለይ ሴቶች ናቸው። ሴቶች እንደመሆናችሁ ደግሞ ብዙ ነገር የሚያስፈልጋቸው ነገር አለ። ወንድሞቻችንም እንደዚህ። ስለዚህ ከዚህ በኋላ እነን ወንድሞቻችን ከጎናቸው ቆመን አለንላችሁ እንበላቸው። እነሱም ትናንትና እንደኛ ሞቀ ቤት ነበራቸው፣ የሞቀ ትዳር ነበራቸው። ቤታቸውን ሳይዘጉ ነው እዚህ ቦታ ላይ ሳያስቡት በጦርነት ምክንያት ተፈናቅለው የመጡት። ሁላችንም ይህንን ቪዲዮና ይህንን መረጃ የምትከታተሉት ወንድሞች ኢንሻአላህ በቅርብ ከነጃህ ሚዲያ ጋር በመተባበር አካውንት እናሳውቃችኋለን። በዛ አካውንት መሰረት የምታደርጉልን ነገር ሁሉ በመረጃ የተደገፈ ለእናንተ እናስተላልፋለን። ወቢላሂ ተውፊቅ። ሰላም አለይኩም ወራህመቱላሂ ወበረካቱ።